እንደናችሁ እንደምሰነበታችሁ ሼፍ ናስ ነኝ ከኢትዮ ሼፍ ዛሬ እንደተለመደው ምግብ ሰንቆታ እናደርጋለን የምገኘው በታድስ ቸኮል የገበያ ማዕከል አዳራሽ ውስጥ ነው በዛ አዳራሽ እንግዲህ የተለያዩ ሰርኮች ኒካዎች እና ፕሮግራሞች እየተደረገበት ለሰፊ አዳራሽ ነው ካንት ሶበ ላይ አዝናንቱ የሚያስተናግድ አዳራሽ አላችሁ ዛይዳችሁ ሰርጋችሁ ኒካችሁን የፊልም ርቃታችሁን ኮንሰርታችሁ ማርክ ያላችሁ ማለት ነው ዛሬ እንግዲህ እዛው አዳራሹ ተገኝቼ የሶሲ ጥብስ ያዘጋጀው ቀናንተ ቆይታ አደርጋለሁ ስለዚህ ግባቶች ላስተዋውቃችሁን ቀጥታ ወደ አሰራሩ እንገባለን ማለት ነው የመጀመሪያ ግባታችን እንግዲህ ተገንፈል የተደረገ የሶሲ ስጋ ያስፈልጋቸዋል የአኩራይተር ስጋ ያስፈልጋቸዋል ይሄን ቀጥታ እንግዲህ ዋሁን ትጥሩና በኋላ ገንፈል አምስት የገንፈል ማረግ ብቻ ምንም ስራ የለውም ካረጋችሁት በኋላ በረጅሙ የተከተፈ ቃሪያ ቲማቲም ሽንኩርት ነጭ ሽንኩርት የተፈጨ ሮዝመሪ ቅጠል በርበሬ ኮረሪማ ጨውና ዘይት አድርገን ቆንጆ ያዋዜ ጥብስ አጠቃጅላችኋል ይሄ በእንጀራ የሚበላ በጣም ይጣፍጣችኋል ተካተሉ የተማትዱ ኢትዮ ሼፍ የናንተ ነው እንግዲህ የመጀመሪያ ስራችን የሚሆነው ግማሽ ቡና ሲኒ ያክል ዘይት እናረግበታለን ዘይት ማረግበት ሶያው ትንሽ ዘይት ስለሚፈልግ ነው በቻላ አቅም በመጠብሰው ሰዓት የማይጣበቅ መጥሽ ወለም እንደዚህ ለም በመጠሻ መጥጠቀው በጣም ቆንጆ ነው ውስጡ እህል ነስላለው ያርግባቸዋል ማለት ስለዚህ ይሄን ካደረግን በኋላ መጀመሪያ ስራችን የሚሆነው ሶያውን ከሽንኩርቱ ጋር ብለን ባረገን ያገላብጥ ለ10 ደቂቃ አክል ማብሰል ነው ስራችን የሚሆነው ማለት አሁን በሱ ግሎልኛል ይሄንን ጨምራለሁ እንዴ ካደረግን በኋላ ያገላበጣችሁ ሶያውን ከ ሽንኩርት ጋር ማብሰል ያርጋችሁ ከሰዓት እስከ 10 ደቂቃ ያክድረስ ብቻውን ከዛ ደቂቃ በላይ ከበሰላችሁ የስጋ ባህሪ ይዝላችኋል በበሰለ ቁጥር ጣዕሙ የቆንጆ የሆነ የስጋን ጣዕም ያዘ ይመጣል ማለት ነው ከአምስት ደቂቃ በኋላ መለሳለ ተቃተም እሻው እንደዚ ከበሰለ በኋላ ነጭኩት እናረግበታለን ቅመሞቹን ጨምራለን ኮረሪማ እናረግበታለን ይሄ ነው በጣም ቆንጆ የሚያገላችሁ ኮረሪማው ሮዝመሪው ከዛ በኋላ ከተዋሃደ በኋላ ወደ ታውጡና ጭጋ በርበሬ ትንሽ ዘይት አርጋችሁ በርበሬ ጨምራላችሁ በርበሬው ከ ዘይቱ ጋር ታዋህዳላችሁ ጫፍ ላይ አዋዜ መጠቀም ይቻላል ከዛ መለወስ ነው አንድ ላይ መለወስ ይችላል ደረቅ አጋችሁ ይፈጫላችሁ ካረጋችሁ በኋላ ቃሪያ ይገባል ቲማቲም ይገባል ልዩ የሆነ የሶያ ጥብስ አሳያችኋለሁ እንዴት አርገን እንደምን መገት ተመረከታላችሁ ኢትዮ ሼፍ እናንተ ነው ተካተሉ እሺ እንግዲህ አበላችሁ እንደምታዩት ቆንጆ የሆነ የሶያ ጥብስ አዘጋጅተናል እቺን በተለይ ደግሞ ለጾም ወራት ጊዜ ሊያገለግል የሚችል የምግብ አሰራር ነው ያርጋችሁ እንግዲህ እንደተመገቡት ጋብዛችኋለሁ በጣም ቆንጆ የሆነ የሶያ ጥብስ አሰራር ነው እናንተ ደግሞ እንደ ፍላጎታችሁ ያለ በርበሬ መስራት ትችላላችሁ በርበሬው በጣም ቆንጆ ሆነታል ስለዚህ ዋናው ሮዝማሪና ኮረሪማው እንዳዘነጉት የዛሬ ምግባችን ይመስላል የሎች ምግቦችንም ይሄንም ከፈለጋችሁ ዩቲዩብ ቻናላችንን የዌብሳይታችንን ደግሞ ከ
ጉግል ፕሌይ ኩዌክ አፕ ስቶር አፕሊኬሽን በማውረድ መጠቀም ቻላችሁ ማለት ነው። ኢትዮ ሼፍ እናንተ ነው። ለዛሬ በቃ ሼፍ ናፍ ነበርኩ። ቻው።